ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ ዕለታዊ ጥሞና ክፍለ ጊዜያችን ነው። ዛሬ የምናየው ክፍል የሚገኘው በኢዮብ ምዕራፍ 9 ቁጥር 22 ላይ ነው። አነባለሁ። ይህ ሁሉ አንድ ነው፣ ስለዚህ ፍጹማንና ክፉዎችን ያጠፋል እላለሁ ይላል። ዛሬ ማካፈላችሁ ሐሳብ ምንድን ነው? ፈተናና እይታዎቻችን በሚል ሐሳብ ላይ ሆናል። ኢዮብና ጓደኞቹ ስለ ፈተና የራሳቸው የሆነ የለመዱት እይታ አላቸው። ያ ምንድን ነው? ኃጥአን ወይም ደግሞ ኃጢአትን የሚሰሩ ሁሉ ይረገማሉ፣ ይቀጣሉ፣ ከእግዚአብሔር ዘንድ ቅጣትን ያገኛሉ ነው። እንደገና ደግሞ ጻድቃን የሆኑ ከጽድቃቸው የተነሳ ከእግዚአብሔር ዘንድ በረከትን፣ ከእግዚአብሔር ዘንድ መልካም ነገር ይቀበላሉ የሚል እይታ ነው ያላቸው። አሁን ኢዮብ ተጨማሪ ነገር አገኘ። ያም ያገኘው ምንድን ነው? ኢዮብ ራሱን ያቃል። እንደገናም ደግሞ በእግዚአብሔር ፊት ጻድቅ እንደሆነ፣ ቅን እንደሆነ፣ እግዚአብሔር እንደሚፈራ ይህን ሁሉ ያቃል። ከተለማመደውና ከነበረው እይታ አንጻር ይህ አሁን የደረሰበት መከራ የነበረበትን አስተሳሰብ ወይም እይታ የሚለውጥ። ስለዚህ ቁጥር 22 ላይ ምን አለ? ይህ ሁሉ አንድ ነው፣ ስለዚህ ፍጹማንና ክፉዎችን ያጠፋል እላለሁ። እግዚአብሔር ከአሁን በፊት የማምነው ጻድቁን ይባርከዋል፣ ኃጢአቱን ይቀጠዋል። ሁለቱም በዚህ ምድር የየራሳቸውን የስራ ፍሬ ያገኛሉ ነበር። አሁን ግን ኃጥእም ሆንክ ጻድቅም ሆንክ እግዚአብሔር ሁለቱንም በኩል ይቀጣል፣ ሁለቱንም በኩል ያጠፋል የሚል አዲስ እይታ አገኘ። በነገራችን ላይ ብዙ ጊዜ እይታዎቻችን የተዛቡ ናቸው። ለምሳሌ ኢያሱ የእግዚአብሔር መልአክ ወደ እርሱ በመጣ ጊዜ ኢያሱ ምዕራፍ 5 ላይ ስናይ ሁለት ምርጫ ነው ያለው። መልአኩ ሲመጣ የእኛ ወገን ነው ወይስ የጠላቶቻችን ወገን? መልአኩ ግን የእግዚአብሔር መልአክ የመለሰለት ነገር ሌላ ነው። የእግርህን ጫማ አውልቅ። ኢየሱስ ክርስቶስ በሚያገለግልበት ዘመን ዮሐንስ ምዕራፍ 9 ላይ ደቀ መዛሙርቱ ሁሉ የየራሳቸው እይታ ወይም ደግሞ የለመዱት እይታ አለ። ምንድን ነው? ሰዎች በሚቀጡበት በፈተና በመከራ በሚያልፉበት ጊዜ ከእግዚአብሔር የሆነ ቅጣት አለባቸው፣ ጻድቅ ከሆኑ ደግሞ በረከት አላቸው። ስለዚህ የአይነ ስውር ሰው ሲያዩት ሙሉ ሰው ነው ያ ሰውዬ። ጥያቄ ጠየቁት፣ ይሄ ሰው አይነ ስውር የሆነበት ምክንያት በራሱ ኃጢአት ነው ወይስ በቤተሰቦቹ ኃጢአት? ጌታ ኢየሱስ ክርስቶስ አይደለም አላችሁ፣ ሌላ እይታ ነው ያሳያችሁ። ምንድን ነው የሚለው? ይሄ የሆነበት ምክንያት የእሱም የቤተሰቦቹም ኃጢአት አይደለም፣ የእግዚአብሔር ክብር በእሱ ይገለጽ ዘንድ ነው። ስለዚህ ወገኖች ሆይ እይታችን ሊስተካከል ይገባል። በፈተና ሰዓት ፈተና የሚመጣው ወይም ደግሞ የሚያገኘን አንዳንዴ እይታችን ሊቀይር ነው። አንድ ሰው በመካከለኛ እድሜ ያለ ሰው በጣም ቆንጆ ወይም ደግሞ ኃይለኛ የኮንፈረንስ ተናጋሪ ነበረ። አንድ ሰው ይሄ ሰው በሚያስተምርበት ጊዜ በትምህርቱ የተማረከ ሰው በጣም ተደሰተና ሲያደንቀው፣ አይደለም አይደለም፣ ከዛሬ ይልቅ የዛሬ 12 ዓመት በጣም አውቅ ነበር፣ በጣም እችል ነበር፣ በጣም እናገር ነበር አለ ሰውየው። ለምንድን ነው? ኦብቪየስሊ ይሄ ሰውዬ አሁን ትልቅ እውቀት አለው፣ ትልቅ የመናገር ችሎታ አለው፣ ግን የዛሬ 12 ዓመት እበልጥ ነበር አለ። ለምን አሁን ለምንድን ነው ራሱን ያሳነሰው? ዛሬ ከኔ የሚሻሉ ሰዎች አሉ፣ ከኔ የሚበልጡ ሰዎች አሉ፣ እናንተ ትሻላላችሁ ያለበት ምክንያት የዛሬ 12 ዓመት በጣም በራሱ የሚመካበት የሚመጻደቅበት ሰዓት ነበር። በዛ ሰዓት ግን ለ12 ዓመት ያህል ሚስቱ በካንሰር ስትታገል ቆይታ ሚስቱን አጥቷል። ከዛ መከራ የተነሳ ብዙ ነገር ስለተማረ አሁን ራሱን የሚያው ባዶ እንደሆነ ነው። ስለዚህ ወገኖች ሆይ ፈተና እይታዎቻችንን ይቀይራል፣ እይታዎቻችንን ያስተካክላል። ፈተናን በኔጌቲቭ ሳይድ ብቻ ማየት አይገባንም እና በጎም ሳይድ እንዳለው ማስተዋል እና እይታችንን ማስተካከል እንድንጀምር ይሄን ላሳስባችሁ እወዳለሁ። ክብር ለጌታ ይሁን። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት በማንኛውም ፈተና የሚገኙ ወንድሞችና እህቶች ቢኖሩ እይታቸው እንድታስተካክልላቸው አንተ መስራት የምትፈልገውን በእነሱ ህይወት እንድሰራ እይታዎቻቸውም እንዲቀረጹና እንዲስተካከሉ ወደ አዲስ እይታ እንድትለውጣቸው በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ለክብር ይሁን፣ አሜን።